አሜሪካ በቻይና ላይ የምታደርገው ጫና ማቆም አለባት ስትል ቻይና በጽኑ አስጠንቅቃለች። አሜሪካ በቻይና ላይ የተጠናከረ ጫና ለመፍጠርና የተባበረ ክንድ ለማሳረፍ አለማጅ ግዙፍ የተባሉትን B-52 ቦምብ ጣይ አውሮፕላኖቿን በአውስትራሊያ ለማስፈር መወሰኗን አስታውቃለች። ይህንን ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የፎሬን አፌርስ ዘገባ አሜሪካ በፍጹም ዓለምን ለመምራት የምትሆን አገር አይደለችም ይላል። ዘገባው ይህንን ለማሰራጨት በዋናነት ምክንያቱ ደግሞ አሜሪካ ከሁለተኛው ዓለም ጦርነት ወዲህ ለሰባት አስርት ዓመታት በዚያ ዓለምን በመምራት ሰገነት ላይ ወጥታ ያሳየችው ሁሉም ነገር ከአዎንታዊ ይልቅ አሉታዊ ጎኑ ይገዝፋል ሲል ያክላል። አሜሪካ ዛሬ ላይ እንደ ቻይና የምትፈራው እንደሌለም በአንደበቷ ትገልጣለች። ሀገሪቱ ያንን ብትልም ታዲያ ከነገሩ ጾም ደሩ ብላ አልተቀመጠችም አላረፈችም በሚል በቻይና ባለስልጣናት ዘንድ ትብጠለጠላለች። ቻይና ቀድማ የመሳሪያዋን ምላጭ እልህ ገብታ ትስበው ዘንድ አሜሪካ እየተከታተለች ትተነኩሳታለች ነው የሚባለው። አሜሪካና ቻይና ከሚናቆሩባቸው ፈርጀ ብዙ ጉዳዮች መካከል ደግሞ በዋናነት በታይዋን ደሴትና በደቡብ ቻይና ባህር የመሆኑ ጉዳይ አብይ መስሎ ይታይ እንጂ የደቡብ ቻይና ባህር የጃፓን ጉዳይ፣ ወዲያ ደግሞ በኢንዶ ፓስፊክ ቀጠና ቻይናና አውስትራሊያ በተፋጠጡበት ሂደት አሜሪካ በእነዚያ ሁሉ ጉዳዮች ቀጥታ ያገባኛል ስትል ሸሚዟን ሰብስባ አሜሪካ ከቻይና ጋር መፋጠጧ ይታወቃል። አሜሪካ በዚያ የደቡብ ምስራቅ እስያ ቀጠና በቻይናና በታይዋን መካከል ስላለው ውጥረት ደርሻ ረግባለው ስትል ይብሱን አፈረጥሁ ያለችው ቁስል አብጦና ሞጥሞጦ ያድራል። የዚያ ቀጠና ትኩሳት አለዝብ ብሏታል። ከሁለት ከሶስት ፊት ስለት የተቃጣባት ጃፓንም በአሜሪካ ጡንቻ ተማምና እንድትቀመጥ አልቻለችም። ጃፓን ከሶስት አቅጣጫ የሰይፍ ስለት ተቃጥቶባታል ሲባል ከሩሲያ ከቻይናና ከሰሜን ኮሪያ መሆኑን ልብ ይሏል። ጃፓን ፎርዋርድ ባሰራጨው የትናንት አመሻሽ ዘገባው የአሜሪካው ፕሬዚደንት ጆ ባይደን ከሩሲያና ከቻይና መንግስታት የኒውክሌር ጦር መሳሪያ በትር ተደጋጋሚ ዛቻና ስጋት ስለበረታባቸው ከሁለቱ ሀገራት ጋር እንካ ሰላንትያቸውን እያለዘቡት እንዳልሰማ እንዳላየ እያለፉት ነው ሲል ይገልጣል። የአሜሪካ ባለስልጣናት ከቀዝቃዛው ጦርነት ወዲህ ሌላ ቀዝቃዛ ጦርነት የለም አያስፈልግም ሲሉ በቃላቸው ቢገልጡም የዛሬው ዓለም ግን ነጻ፣ ግልጽ፣ አስተማማኝ፣ ሰላም የሰፈነባትና የበለጸገች ናት በሚል የማስመሰል ቢሰብኩም ተጨባጩ የዓለም ገሃድ እውነታ ግን ነጋ መሸ የጦርነት ነጋሪት የሚጎሰምባት መሆኑ ሲገለጥ ይነበባል። የአሜሪካው የመከላከያ ሚኒስትር ሎይድ አውስቲን በሰጡት ማብራሪያ የዓለምን መተዳደሪያ ስርዓት ለማፍረስ እንደ ቻይና ደፋር ሀገር አልገጠመንም ሲሉ ያሳያሉ። የመከላከያ ሚኒስትሩ አክለውም ቻይና በምጣኔ ሀብት፣ በጦር ኃይልና በዲፕሎማሲው መስመርም በአሜሪካ ላይ የበላይነቱን ለመያዝ ስታደባ ላፍታ አታርፍም ነው ያሉት። ዛሬ ዓለም በከፍተኛ የኒውክሌር ጦር መሳሪያ ስጋት ውስጥ መሆኗ ይታወቃል። ዓለምን እንደዚህ እንደ ዛሬው በኒውክሌር ስጋት ውስጥ ጥሏት የነበረው ዘመን ያኔ በዚያ የአውሮፓውያኑ 1962 የኪውባ ሚሳይል ጥፋት ወቅት መሆኑ ይታወሳል። ከዚያን ጊዜ ወዲህ አሜሪካ ከዚያን ጊዜዋ የሶቪየት ሶሻሊስት ሪፐብሊክ ዩኤስኤስአር ወይም ደግሞ ከዛሬዋ ሩሲያ ጋር ዳግም ከዚያ መሰሉ አስከፊ ስጋት በላይ ዛሬም ዓለም በጥፋት አረንቋ ውስጥ ገብታ መውጫ ቸግሯታል። አሜሪካ ከዚህ በኋላ አፋጣኝ መፍትሄ ፈልጋ የሩሲያና የቻይናን የኒውክሌር ጦር መሳሪያ ጉዳይ መፍትሄ ካላበጀችና ካልተከላከላች አለቀ። እስከ አውሮፓውያኑ 2030 ድረስ በቆሰለ ድድ ጥሬ ባቄላን መቆርጠም መሞከርን ነው የሚሆንባት። በአሜሪካና በሩሲያ የኒውክሌር ጦር መሳሪያ ስጋቱ ካየለባቸው ሀገራት በዋናነት አንዷ የሆነችዋ ጃፓን በአሜሪካ የኒውክሌር ጥላ ስር ሆና አሊያም የአሜሪካን ጡንቻ ተማምና ከሁለቱ ሀገራት ከሩሲያና ከቻይና አሁን ደግሞ ሰሜን ኮሪያም ተደርባለች። ከእነዚያ ሀገራት የቁጣ እሳት አትተርፍም፣ አታመልጥም የሚል ትንታኔ ይቀርብባታል። አሜሪካ እንቅልፏን እስክትረሳ ድረስ ያበቃት ጉዳይ በዋናነት ቻይና የታይዋንን ደሴት በኃይል ስትጠቃለል የኒውክሌር ጦር መሳሪያዋን መጠቀሙ አይቀርም የሚለው ጉዳይ ነው። ወዲያ ደግሞ ቻይናና ታይዋን ወደ ጦርነት ሲገቡ የአሜሪካ ጦር በቀጥታ ወደ አውደ ውጊያው እንደሚገባ ተረጋግጧልና ቻይና አንድም የአሜሪካ ጦር ከሰፈረባቸው የእስያ ቀጠና ሀገራት ደቡብ ኮሪያ፣ ጃፓንና ታይዋን ምድር ስንዝር ሳይል ባለበት የጨው አምድ አሊያም ከሰል አድርጋ ለማስቀረት ቅድሚያ በትሯን ትሰነዝረዋለች የሚለው ጉዳይ ሆኗል። ቻይና ከታይዋን ጋር ጦርነት ስትገባ የአሜሪካ ወደዚያ ጦርነት መግባት የማይቀረ መሆኑን ያህል የሩሲያና የሰሜን ኮሪያ ጦር ደግሞ ከቻይና ጎን ተሰልፎ አሜሪካን መተግተጉ ሳይታለም የተፈታ ጉዳይ ነው። እነዚያ ሀገራት አሜሪካ፣ ሩሲያ፣ ቻይናና ሰሜን ኮሪያ ወደም ጃፓን ዛሬ በታይዋን ደሴት ለመዋጋት መነሾ ከሚሆናቸውና ምናልባትም ጦርነት ወይ ኒውክሌር ጦርነት ከመሆኑ ውጪ ያኔም እንደ አውሮፓውያኑ አቆጣጠር ከ1950 እስከ 1953 በተካሄደው የኮሪያ ልሳነ ምድር ጦርነት የደም ላብ ያላባቸው ሀገራት መሆናቸው አይዘነጋም። ጃፓን ጭንቅ ጥብብ ማለቷን ብትሸሽገውም ከተራራ በላይ ገዝፎ እየወጣ ይታይባታል። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ
ዓለም ከኒውክሌር ጦር መሳሪያ ጸዳሽ ተሆን ዘንድ አበክረው መሻታቸውን ይገልጣሉ። ጃፓን ዛሬ ላይ በአሜሪካ ኃይል ጥገኛ መሆኗ አልታያትም። እናም አንድም የራሷን የመከላከያ ዘርፍ ማዘመንና በከፍታ ማስቀመጥ ሁለትም ከሩሲያም ከቻይናም ይሁን ከሰሜን ኮሪያ ጋር ሰጊድ ሰላም ብሎ ሰጥለጥ ያ የማይሆን ከሆነ ግን ጃፓን ከአሜሪካ ጉያ ተፈልቅቃ በሩሲያ በቻይናና በሰሜን ኮሪያ የእሳት ካባ መታፈኑ አይቀሬ መሆኑን የጃፓን ፎርዋርድ ዘገባ ያትታል። አሜሪካ የጡንቿ መደደር ሳይሆን ዛሬ ዛሬ የኃይሏ መሸርሸር ይታወቃት ይዟል። እናም ክፉው ሁሉ ሳይቀርባት በሩቁ ለመግታትና ለመከላከል ወዲያም ቻይናን በኢንዶ ፓስፊክ ያፈረጠመችውን ጡንቻ ገርስሶ ለመጣል በሚል አሜሪካ 6 የኒውክሌር ተደራሽ የሆኑትን B-52 ጂ ግዙፍ የቦምብ አዝናቢ የጦር አውሮፕላኖቿን አውስትራሊያ ውስጥ ለማስፈር መወሰኗ ተነግሯል። እኛ የአሜሪካዎቹ B-52 ቦምብ ጣይ አውሮፕላኖች በመጀመሪያ የተመረቱት በ1960ዎቹ ሲሆን የቦይንግ ኩባንያ ስሪቶች ናቸው። እኒሁ ሰብሶኒክ በሚል ሌላኛው መጠሪያቸው የሚታወቁት B-52 ቦምብ ጣይ አውሮፕላኖች 70,000 ፓውንድ ወይም ደግሞ 32,000 ኪሎ ግራም የጦር መሳሪያ በከርሳቸው ጎስጉሰው ጫጩት እንደሞጨለፈች ጭልፊት ከርቀቱ ሰማይ ቁልቁል ያለ ቅጫም የሚያህል ረቂቅ ፍጥረት የአዳን ጤፍ ክምር አሳክለውና ቅርበው የሚያሳዩ ካሜራዎች ተገጥመውላቸዋልና ከአንድ አካል ያሻቸውን ብልት ነጣጥለው ድባቅ የሚመቱ ናቸው። B-52 ቦምብ ጣዮቹ ያላንዳች ቅጽበት ረፍት 14,080 ኪሎ ሜትሮችን ከድምፅ ፍጥነት በስምንት እጥፍ እብስ እያሉ ከንፈው ኢላማቸውን ከመምታታቸው አይን እንኳ ሳያቸው የመፈትለካቸው ነገር ፍጹም ልዩና የአሜሪካ የቁርጥ ቀን ምጥ ገላጋይ መሆናቸው ተመስክሮላቸዋል። ታዲያ አሁን አሜሪካ እነዚያን የጦር አውሮፕላኖቿን 6 የኒውክሌር አረራ ጭቃ በአውስትራሊያ ምድር ሰማይ በመሰሉ ንጹህ ምሽግ ልታሰፍራቸው ተሰናድታለች ነው የተባለው። እነዚያ የጦር አውሮፕላኖች ደግሞ የእሳት አሲድና ጥፊ መርዝ ሊረጩ የተዘጋጁ ቻይና በታይዋን ላይ ቅንጣት ታክል የጦርነት ሙከራ ካደረገች ነው በሚል ነው። አውስትራሊያ የአሜሪካዎቹ B-52 ቦምብ ጣይ አውሮፕላኖች ሲሰፍሩባት እፎይታን ኩራትና ክብር ይሞላታል እየተባለ ከወዲሁ ተነግሮላታል። ለምን ቢሉ ደግሞ በቻይናና በአውስትራሊያ መካከል እጅጉን አስጊ የጦርነት እሳት እየተራገበ ነውና፣ ቻይና ከሶሎሞን ደሴቶች ጋር በደረሰችው ስምምነትም የጦር ኃይሏን በዚያው አስገብታ እንደ ኩባያ ወተት ልታጣጥማት ቻይና ዝግጅቷን ማጠናቀቋ በስፋት ይነገራል። ዛሬ ታዲያ የአሜሪካዎቹ B-52 ቦምብ ጣይ የኒውክሌር ተደራሾቹ በአውስትራሊያ ምድር ማድፈት ለአውስትራሊያ የሰርግና ምላሽ ዳንኪራ አስረግጧል ነው የተባለው። ትንታኔ ዘገባውን ስናዘጋጅ በአብነት ታይዋን ኒውስን፣ በርነመኮምን፣ አል አረቢያ ኒውስንና ስታፍን ተጠቅመናል።